ሰላም ሰላም፣ እንዴት ናችሁ? የዩሽ ኢቲትሮል የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁልኝ? ዛሬም እንደተለመደው በጣም አሪፍ የሆነ ቪዲዮ ይዤላችሁ መጥቼ ያለው እንደምትወዱት በጣም በጣም እርግጠኛ ነኝ ማለት ነው። እንደተለመደው ይህንን ቪዲዮ ላይክ ማድረጋችሁን እንዳረሱ። ላይክ ስታደርጉ ይህ ቪዲዮ ለብዙ ሰዎች ስለሚደርስ ይህንን ቪዲዮ ላይክ ማድረጋችሁን እንዳርሱ። ቀጣይ ደግሞ እንዲሰራ ማበረታቻ የሆነኛ ማለት ነው። ስለዚህ ይህን ቪዲዮ ላይክ ማድረጋችሁን እንዳርሱ ማለት ነው። ጓደኞቼ ዛሬ በጣም ገራሚ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። ይህ አፕሊኬሽን ምንድን ነው? በአንድ ቦታ ላይ እኛ በማንፈልግበት ቦታ ላይ ተቀምጠን ከዛ ቦታ በቀላሉ ለማውጣት ሌላ ሌላ ምክንያቶችን ከምንደረድር በቀላሉ ይህንን እኔ አሁን የማሳችሁን አፕሊኬሽን ተጠቅማችሁ ሰው ለእናንተ የደወለ አስመስላችሁ በቀላሉ ከዚህ ከማስፈልጉበት ቦታ ላይ በቀላሉ የምትወጡበት አሪፍ የሆነ ፌኮል የሚባል አሪፍ የሆነ አፕሊኬሽን ይዤላችሁ መጥቻለሁ ማለት ነው ጓዶቼ። እናም ይህንን አፕሊኬሽን ውስጡ ገብተን አንዳንድ ነገሮችን የምንመለከት ይሆናል ማለት ነው። በጣም በጣም ትወዱታላችሁ አፕሊኬሽኑን። እሺ ወደ አፕሊኬሽኑ ከመግባታችን በፊት እስኪ ለዩቲዩብ ቻናል አዲስ ሆናችሁ ሰዎች ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ ላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻናሉን ሰብስክራይብ ካረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ። ኦል ስታደረጉ ሁልጊዜ የምለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ። ይህ ቪዲዮ እስኪ ለብዙ ሰዎች እንዲደርስ እስኪ ይህን ቪዲዮ ላይክ ማድረጋችሁን እንዳረሱ። ይህ ቪዲዮ ላይክ ስታደርጉ ቀጣይ እንዲሰራ ቀጣይ አሪፍ ቪዲዮ እንዲሰራ ማበረታቻ ስለሚሆነኝም ይህን ቪዲዮ ላይክ አድርጉት ማለት ነው ጓደኞቼ። እሺ ወደ አፕሊኬሽኑ እንገባለን። አፕሊኬሽኑን በቀላሉ ከቴሌግራም ቻናል ላይ ማግኘት ይችላላችሁ። ዩሽ ኢቲትሮል ብላችሁ ቴሌግራም ላይ ሰርች ካረጋችሁ በኋላ እንደዚህ ሲመጣላችሁ በቀላሉ ቻናሉን ገብታችሁ ጆይን አድርጋችሁ የተለያዩ ቪዲዮዎችንም መከታተል ትችላላችሁ ማለት ነው ጓደኞቼ። እሺ ይህንን ቪዲዮ ዩቲዩብ ላይ አፕሎድ ካደረግኩ በኋላ እዚህ ቴሌግራም ቻናል ላይ አፕሊኬሽኑ ስለማስቀምጥ ወደ ቴሌግራም ቻናል ላይ በቀላሉ በመግባት አፕሊኬሽኑን ማውረድ ትችላላችሁ ማለት ነው። አለም በቀላሉ ከፕሌይ ስቶር ላይ ማግኘት ትችላላችሁ ማለት ነው። እሺ አሁን ወደ አፕሊኬሽኑ እንገባለን። እንደምትመለከቱት አፕሊኬሽኑ ስክሪኑ ላይ የምትመለከቱት ሎጎ ያለው በጣም ገራሚ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ተጠቅማችሁት ማንኛውም ቦታ ላይ ብትቀመጡ እናንተ ማትፈልጉበት ቦታ ላይ ከተቀመጣችሁ እናንተ ከዛ ቦታ ላይ በቀላሉ እንድትወጡ የሚረዳ በጣም ገራሚ የሆነ አፕሊኬሽን ነው። እዛ ቦታ ላይ መቀመጥ ከደበራችሁ ወይም እዛ ቦታ ላይ መቀመጥ ከደበራችሁ በቀላሉ ይህንን አፕሊኬሽን ፌኮል የሚለውን አፕሊኬሽን ተጠቅማችሁት ለእናንተ ሰው እንደደወለ አስመስላችሁ በቀላሉ በማትፈልጉበት ቦታ ላይ ትወጣላችሁ ማለት ነው። ከዛ ቦታ ላይ በቀላሉ ይህንን አፕሊኬሽን ተጠቅማችሁት መውጣት ትችላላችሁ ማለት ነው። ስለዚህ ወደ አፕሊኬሽኑ ውስጥ እንገባለን። አፕሊኬሽኑ ውስጥ እንገባ የተለያዩ ነገሮችን ሲያመጣላችሁ ፍቃድ ትሰጣላችሁ አላው እያደረጋችሁ ማለት ነው። ስለዚህ ምንድን ነው ማድረገው? እንደምትመለከቱት አሁን መጀመሪያ ላይ ስገባ እንደዚህ ያመጣልኛ ማለት ነው። እዚህ ጋር እንደምትመለከቱት አሁን እንዲደውልልኝ ከፈለጉ ይህንን እንደምትመለከቱት ኮል ናው የሚለውን አንዴ ክሊክ አረጋለሁ ማለት ነው። እንደምትመለከቱት አሁን ተደውሎልኛ ማለት ነው። ስለዚህ በቀላሉ ከዚህ እወጣለሁ ማለት ነው። እንደምትመለከቱ ከዚህ ወጥቼ ወደ ድጋሚ ወደ አፕሊኬሽኑ እገባለሁ። ይሄ ምንድን ነው? እዚህ ጋር እንደምትመለከቱት አሁን እንዲደወልላችሁ ወደ አፕሊኬሽኑ ስትገቡ እንዲደውልላችሁ ከፈለጋችሁ ይህን ትነካላችሁ ማለት ነው። እሺ ለምሳሌ አሁን እኔ ማሳያችሁ እዚህ ጋር እንደምትመለከቱት ኮለር የሚላለ እዚህ ጋር እንደምትመለከቱት ይህንን ነክተን እንዲደውል የምፈልገው ሰው እዚህ ጋር ስሙን እናስገባለን ማለት ነው። እንደምትመለከቱት እዚህ ጋር የምትመለከቱትን ኮለር የሚለውን አንዴ ክሊክ እናረጋለን። ኮለር የሚለውን ክሊክ ካረግን በኋላ እዚህ ጋር ማን እንዲደውል እንደምትፈልጉ እዚህ ጋር ስሙን ታስገባላችሁ ማለት ነው። እንደምትመለከቱት እዚህ ጋር ስሙን ታስገባላችሁ። እዚህ ጋር ስሙን ካስገባችሁ በኋላ ደግሞ ከታች በኩል ላይ ስልክ ቁጥሩን ማስገባት ትችላላችሁ ማለት ነው። ለምሳሌ እኔ ይሄ ስልክ ቁጥር ይሁን፣ እዚህ ጋር ከላይ በኩል ላይ ስሙን ብቻ አስተካክላለሁ ማለት ነው። ከላይ በኩል ላይ ስሙን እዚህ ጋር እናስተካክላለን ማለት ነው። እሺ እሱን አንዴ ክሊክ እናረጋለን። ከዛን እዚህ ጋር ስሙን እናስተካክላለን ማለት ነው። ስሙን እዚህ ጋር እንደምትመለከቱት አሁን ለምሳሌ እዚህ ጋር ለምሳሌ አሁን ስሙን አስተካክያለሁ ማለት ነው። ስሙን ካስተካከልኩ በኋላ እዚህ ጋር ከታች በኩል ላይ እንደምትመለከቱት ደን የሚል አለ። እሱን አንዴ ደን የምትለውን ክሊክ እናደርጋለን።
ደን የሚለውን ክሊክ አድርገን በኋላ ከዚህ እንወጣለን ማለት ነው። ባክ ብለን ከወጣን በኋላ ከስንት ደቂቃ በኋላ እንዲደወል እንደምትፈልጉ እዚህ ጋር ታስተካክላላችሁ ማለት ነው ጓደኞቼ። እዚህ ጋር እንደምትመለከቱት የሰዓት ምልክቷ አለች፣ እሷን ነክተን ያ ሰው አሁን እኛ ስሙን ያስተካከለንን ሰው ከስንት ደቂቃ ወደ ስልካችን እንደሚደውል እዚህ ጋር እናስተካከለ ማለት ነው። እዚህ ጋር እንደምትመለከቱት ከአስር ደቂቃ በኋላ እንዲደውል ከፈለጋችሁ እዚህ ጋር አስር ደቂቃውን ታስተካክላላችሁ። ከአስር ሰኮንድ በኋላ እንዲደውል ከፈለጋችሁ እዚህ ጋር 10 ሰከንድ የሚለውን ትነካላችሁ። እንደምትመለከቱ ከታች በኩል ደግሞ 30 ሰከንድ የሚላለን። ከ30 ሰከንድ በኋላ እንዲደውል ከፈለጋችሁ እዚህ ጋር 30 ሰከንዱን ታስተካክላላችሁ። ከታች በኩል ደግሞ 1 ሚኒት የሚላለ፣ እሱን ደግሞ ከአንድ ደቂቃ በኋላ እንዲደውል ከፈለጋችሁ በቀላሉ እሷ ነክታችሁ ታስተካክላላችሁ ማለት ነው። ከዛም በቀላሉ ከአንድ ደቂቃ በኋላ ለእናንተ ያ ሰው ስልክ እናንተ እዚህ ጋር ቅድም ኮለር ላይ ገብታችሁት ስሙን ያስተካከላችሁ ሰው በቀላሉ ወደ እናንተ ስልክ ይደውላል ማለት ነው። ወደ እናንተ ስልክ ሲደውል በቀላሉ ከዛ ቦታ እናንተ ከማትፈልጉበት ቦታ በቀላሉ በዚህ መልኩ ይህንን አስተካከላችሁ ወደ ስልካችሁ በቀላሉ ሲደውልላችሁ በቀላሉ ያ ሰው ለእኔ ደውሏል ብላችሁ ለሰው ነግራችሁ በቀላሉ መውጣት ይችላላችሁ ማለት ነው ጓደኞቼ። እዚህ ጋር እንደምትመለከቱ ከታች በኩል ላይ ደግሞ የተለያዩ ሪንግ ቶኖች አሉ። እነሱንም ማስተካከል ትችላላችሁ። ወደ አውዳችሁ ገብታችሁ እዚጋ እንደምትመለከቱት ሴሌክት ሪንግ ቶን የሚለውን ነክታችሁት ከአውዳችሁ ወይም ከዋይቲ ሙዚክ ገብታችሁት የተለያዩ የስልካችሁን ጥሪ ነክታችሁት ማስተካከል ትችላላችሁ ማለት ነው። እዚጋ እንደምትመለከቱት ቮይስ ያለ ደግሞ ቮይሱን አስገብታችሁ ከእነሱ ጋር እንደሚያወራ አስመስላችሁ በቀላሉ መጠቀም ትችላላችሁ ማለት ነው። በጣም በጣም ገራሚ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ተጠቅማችሁት በቀላሉ በማትፈልጉበት ቦታ ተቀምጣችሁት ከዛ ቦታ ላይ በቀላሉ እንድትወጣ የሚረዷችሁ በጣም ምርጥ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ከቴሌግራም ቻናል ላይ በቀላሉ ገብታችሁት አውርዳችሁት መጠቀም ትችላላችሁ ማለት ነው ጓደኞቼ። እናም ይህንን አፕሊኬሽን በጣም ምርጥ እንደሆነ ለእናንተ ተስፋ አድርጋለሁ ማለት ነው። ይህንን አፕሊኬሽን ተጠቅማችሁት ማንኛውም ቦታ ላይ ብትቀመጡ ከዛ ቦታ ላይ በቀላሉ እንድትወጡ ሰው ደውሏል ብላችሁ እንድትወጡ የሚረዳችሁ በጣም ምርጥ የሆነ አፕሊኬሽን ነው። ይህንን አፕሊኬሽን ዳውንሎድ አድርጋችሁት ተጠቀሙት ማለት ነው ጓደኞቼ። እሺ ጓደኞቼ፣ የዛሬ ቪዲዮችን ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ለዩቱብ ቻናል አዲስ ሆናችሁ ሰዎች ማለትም ይህን ቪዲዮ ገና አዲስ የምትመለከቱት ቻናሉን ሰብስክራይብ አላደረጋችሁ ሰዎች አንዴ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ቻናሉን ሰብስክራይብ ካረጋችሁ በኋላ ከጎን በኩል የሚመጣውን የደወል ምልክት ነክታችሁት ኦል ማድረጋችሁን እንዳረሱ። ኦል ስታደረጉ ሁሉ ጊዜ የሚለቀው ቪዲዮ በቀላሉ ወደ እናንተ በኖቲፊኬሽን መልክ ይደርስላችኋል። እናም በዚህ ትጠቀማላችሁ ማለት ነው ጓደኞቼ። ቀጣይ እንዲሰራ የምትፈልጉትን ማንኛውም ቪዲዮ ኮሜንት ላይ ብታስቀምጡልኝ ሰርቼ የምለቅ ይሆናል ማለት ነው ጓደኞቼ። እስኪ ይህን ቪዲዮ ላይክ ማድረጋችሁን እንዳረሱ። ላይክ ስታደርጉ ቀጣይ አሪፍ ቪዲዮ እንድሰራ ማበረታቻ ይሆነኛል። በተጨማሪም ይህ ቪዲዮ ለብዙ ሰዎች ስለሚደርስ ይህን ቪዲዮ ላይክ አድርጎት ማለት ነው ጓደኞቼ። ይህንን ቻናል ደግሞ አዲስ የሆናችሁ ሰብስክራይብ እና የደወል ምልክቷን መንካታችሁንም እንዳረሱ። በቀጣይ ባዱ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛ። እስከ ቀጣይ ቪዲዮ ድረስ ፒስ ባይ ባይ።